ሲሽ ቀዳደም ሊመታን በጡጫ ክንዱ ዘበረልን ሆነልን ማምለጫ እንናገር ብንል ብዙና ወራለን በዝቻችር እድሜ ማዳኑን ስላየን በዝቻችር እድሜ ማዳኑን ጠላሲሽ ቀዳደም ሊመታን በጡጫ ክንዱ ዘበረልን ሆነልን ማምለጫ እንናገር ብንል ብዙና ወራለን በዝቻችር እድሜ ማዳኑን ስላየን በዝቻችር እድሜ ያያ ሰላማይ ብቻውን ታምር የሚያደ ችግረኛን የሚታደግ እንቆቅልሽ የሚፈት ኢየሱስ የኛ ጌታ ብቻውን ታምር የሚያደ ችግረኛን የሚታደግ ቆቅልሽ የሚፈታ ኢየሱስ ብቻውን ብቻውን ታምር የሚያደ ችግረኛ ራማሳታ ኢየሱስ ብቻውን ብቻውን ታምር የሚያደ ችግረኛ ቆቅልሽ የሚፈታ የገባው ብቻ የገባው ብቻውን ታምር ችግረኛ ቆቅልሽ የሚፈታ ጠላትሽ ቀዳደም ሊመታን በጡጫ ክንዱ ሰበረልን የተሰበረለት አለ ወይ እዚህ ጉባኤ እንናገር ብንል ብዙና ወራለን በዝቻችር እድሜ ማዳኑን ስላየን በዝቻችር እድሜ ማዳኑን ስላየን ብቻውን ብቻውን ታምር የሚያደ ችግረኛ እንቆቅልሽ የሚፈታ ኢየሱስ ብቻውን ብቻውን ታምር የሚያደ ችግረኛ በምስጋና ላይ እጨምራለሁ ምስጋና በምስጋና ላይ እጨምራለሁ ምስጋና ፍቅሩ ማርኮኛል ምረቱ አሜን ያዘምረኛል ፍቅሩ ማርኮኛል ምረቱ አሜን ያዘም በምስጋና በምስጋና ላይ እጨምራለሁ በጭብጨባ ላይ እጨምራለሁ በእልልታ ላይ እጨምራለሁ ፍቅሩ አሜን ማርኮኛል ምረቱ ያዘምረኛል ፍቅሩ ማርኮኛል ምረቱ ያዘምረኛል በምስጋና ላይ እጨምራለሁ በምስጋና ላይ እጨምራለሁ ምስጋና ፍቅሩ
አንተ ፍቅር ታይዛለ እንደሱ እንደሱ የሚሆን ለኔ የለም እሱ ነው ያወጣኝ ከዚህ ዓለም እያለች ሁሌታ ወራኛለ ነፍሴ ባንተ ፍቅር ታይዛለ የጌታ ጸጋ ይብዛላችሁ ውድ የዩቲዩብ ቻናላችን ቤተሰቦች ለቻናላችን ለዚህም ቪዲዮ አዲስ ከሆኑ ቻናላችንን ሰብስክራይብ እንድታደርጉ ጠይቃለሁኝ ሰብስክራይብ ብቻ ሳይሆን ሌላም ጊዜ ደግሞ እንደዚህ አይነት ቪዲዮዎች እንዲደርሶት የኖቲፊኬሽን በተኑን እንድትጫኑ አደራላለሁ በዚህ ቪዲዮ ደግሞ ከተባረካችሁ ቪዲዮውን ላይክ እንዲሁም ደግሞ ኮሜንት በማድረግ የጌታችን የኢየሱስ ክርስቶስን የመንግስቱን ሥራ አብረውን እንዲሰሩ በዚህ አጋጣሚ ጥሬን አቀርባለሁ እግዚአብሔር ይባርካችሁ ጸጋ ይብዛላችሁ